كبر مسغانا لإغزيابير يهون ليلوش مرجاوج كارلو رفيت النغناني يالن إيهن ملك لصيديني أدرسولات نسحا غيبي جيتا يسوسن تقبي يسوس يوديش بس يغزيابير إغزيابير بسراو مدر لا اندي بالله منغر عينور إياين يال أهون ماوي متبالوا غزات مولو بمولو يودمچو غزات أدغنيا يا حاطياتنينت أسرار بأسات نيغايو أغرو አንድ ቸርች ተርፎ ሰሞኑ ሲልኩልኝ ነበር አንድ ቤተክርስቲያን የተረፈው በቃ ለልጆቹ ተንገብግቦ የወጣን ማህበረሰብ ሲነቅፍ ነበር ሰፋ አድርጎ ማሰም ይባለው ምንድነው ጌታ በወንጌል ስለ ነጻነት ነግሮናል ነጻነት በክርስቶስ አምኖ ከኃጢአት ነጻ መውጣት ነው እንጂ ባርነት ውስጥ ነጻነት የለም በሰዶማዊነት ውስጥ ነጻነት የሚባል ነገር የለም ይው ታስሮ ነጻነት የለም እስሃት ውስጥ ሆኖ ነጻነት የለም ስለዚህ ይሄ ነጻነት ሊባል አይችልም ባርነት ነው ጥፋት ነው እግዚአብሔር ይገስጸው ይሄን አይነት መንፈስ እግዚአብሔር በተለይ ባሁን ሰዓት የነጫ ክራሪነት በበዛበት ሰዓት በሁሉ ነገር ከ religious rights የምንላቸው ሃይማኖተኛ ነን የሚሉ ነገር ግን የጥቅሮችን ስራ ህልውና እዚህ መቆየት የመሳሰለ ከመፈታተኑ ጋራ ከመበር ሰዎች እንደግፍ አይደለም ማለት አይ ወነ ቢ ቬሪ ክሊር መቃወም ዳስ ፋይን ኢንዲቪጁዋሊ ግን ያን ያህል እንትን ብሎ እንት ማለቱ ለኔ ግዛው ምናልባት ጉዳውን በትክክል የተረዳው አልመስ ፍት ወጣውና ምናልባት የሌሎችን መብት ከማክበር ወይም ካለማክበር አይ ቲንክ ገብቶኛል አንተ የምትለው ነገር ግን የዩኤስ ሱፕሪም ኮርት ከ እኔ ደግሞ እንደማቹ ፓስተር ትዝታው ሳሙኤል ባላለሁ በመድራችን በኢትዮጵያ ላይ በውጪውም ዓለም ኢትዮጵያውያን በሚኖሩበት አካባቢ ዘመኑንና ጊዜውን በሚመለከት ከሰዎች ከመንሰማቸው ጠቃሚና ጎጂ ሐሳቦች መካከል ዛሬ ትውልድ ለማበላሸት ወጣቱን ለማበላሸት ሰፊ መንገድ ይከፍታል ብዬ በጣም የተጸየፍኩትን ሐሳብ በጼዴንያ የምትባለው ዘፋኝ በኩል የቀረበውን ሐሳብ ዛሬ መጽሐፍ ቅዱሳዊ በሆነ መንገድና የእግዚአብሔር ቃል በሚለው መሰረት ያንን ለማፍረስ ነው የመጣሁት ክብር ለእግዚአብሔር ይሁን ከዚህ በፊት ዝምላቹ ከሆነ አቶ ግዛው የሚባለው ጋዜጠኛ በሰሜን አሜሪካ በዋሽንግተን ዲሲ የኢትዮጵያውያን በየትምርት ቤቱ የሚሰጠውን ለህፃናት አይምሮ የማይመጥን የርኩሰት ትምርት እንዲቆምላቸው ሰልፍ በወጡበት ማግስት የተናገረው ንግግር በጣም በጣም የሚያበሳጭ ንግግር አቅርቤ በዛ ዙሪያ የእግዚአብሔርን መለኮታዊ ሐሳብም መጽሐፍ ቅዱስ ጠቅሼ ተናግሬ ነበር ዛሬም ቢሆን የምናደርገው ይሄንን ነው ጼዴንያ የምትባለውን ሴት በሚዲያ ያው በዘፈኑ ዓለም የምትታወቅ ሴት እንደሆነች ተረድቻለሁ እንደዚህ በህዝብ ዘንድ የሚታወቁ ፐብሊክ ፊገር የሆኑ ሰዎች የሚናገሯቸው ነገሮች ትውልድን የመቅረጽ ማለት በአውንታዊና በአሉታዊ መንገድ የመቅረጽ አቅም አላቸው ካላቸው ስምና ዝና የተነሳ ብዙ ወጣቶች ያደምጧቸዋል እሷን ሮል ሞዴል የሚያደርጉ እንስት ወጣቶች ይኖራሉ ወይም ደግሞ ወንዶችም ሊኖሩ ይችላሉ በዚህ አሁን በተናገረችው ሰሞኑን በሚዲያ ላይ በሰማነው አሳፋሪ ንግግር ግን የሚጠቀምና የሚሰራ ወጣት የለም በጣም በጣም ነውር የሆነ ነገር ነው የሰማነው እንግዲህ ባህል አለን እንደ ኢትዮጵያውያን ባህል አለን አብሮ የኖረ ህዝብ ነው ከእንደገና ደግሞ ሃይማኖትም religious background ያለው በጣም ጠንካራ የሆነ religious background ያለው ህብረተሰብ አለ ደግሞ መጽሐፍ ቅዱሳዊ የሆነ መሰረትን ይዞ ደግሞ እንዲህ አይነት ሐሳቦችን የሚሞግት
እግዚአብሔር የጠላውን የሚጠላ እግዚአብሔር የሚወደውን የሚወድ ደግሞ አለ ማለት ነውና ብዙ ነገሮችን ተናግራለች ከዚህ አንጻር ነው የዛሬውን ንግግሬን ማቀርብላችሁ ማለት ነው ስለዚህ መጀመሪያ እሷ ያለችውን እንስማ ከዛ ቀጥሎ ደግሞ ሌሎች መረጃዎችን አቀርባለሁ እሱን ስለያሳይ ውስጥ ማጥፋት አትችልም እንዴት ይጣፋል ቢጣፋ ኖሮ በኖህ ዘመን አይጣፋም ነበር ቢጣፋ ኖሮ በሎጥ ዘመን አይጣፋም ነበር እንዴ ስለ ኢትዮጵያ ቅዱሳን ሀገር ነች ይያልክ እየተኩራራህ ግን እንዴ ይሰው ስጋ የተበላበት ሀገር እየኖርክማ በእናት አትኩራራ በተለይ ይሄ የተመሳሳይ ጾታ ጉዳይ እንግዲህ አሁን ከምትናገራቸው ነገሮች አንዱ ሚጣፋ ቢሆን ኖሮ ሚጣፋው በኖህ ዘመን በሎጥ ዘመን ነው የሚል ሐሳብ አላት ኃጢአት በየትኛውም ዘመን ላይ ሊኖር የሚችል ሰው በመድር ላይ እስካለ ድረስ ወደፊት ፍርአት እስከሚለወጥ ድረስና አዲስቷ ሰማይና አዲስቷ ምድር እስከምትመጣ ድረስ ይቀጥላል ሰዶማዊነትን መቃወም ኃጢአትን መቃወም እንዲጠፋ ለማድረግ ብቻ አይደለም ሰዎችን ለማትረፍ ነው አንቺ አልገባሽና ያልተረዳሽው ነገር ምንድነው ማጥፋት ባይቻል መቀነስ ይቻላል መቀነስ ከተቻለ ደግሞ በጣም ብዙ በዚህ አይነት ችግር ውስጥ የሚኖር ሰዎችን ንስሐ ገብተው ወደ ክርስቶስ እንዲመጡ ማድረግ ይቻላል ስለዚህ ክርስቶስ ኢየሱስ እንኳን በመድር ላይ በነበረ ጊዜ ያ ደጉ ጌታ ከሰማይ በወረደ ጊዜ እሱ ላይ ተሰራውን የአመጽ ሥራ እናውቃለን በዘመኑ የነበረውን የአመጽ ሥራ እናውቃለን በሮም መንግስት ሲሰራ የነበሩ ነገሮች ይታወቃሉ እንደ መጽሐፍ ቅዱስ እውነት ስንመዝነው ማለት ስለዚህ ኃጢአቱ እንዲጠፋ ሳይሆን ሰውየው ከኃጢአቱ ውስጥ እንዲጠፋ ማድረግ ነው ምንፈልገው ክብር ለእግዚአብሔር ይሁን ሰውየው ራሱ ያንን ኃጢአት ለቆ ከወጣ ኃጢአቱ ኤግዚስት ቢያደርግም ሚኒንግለስ ነው የሚሆነው ስለዚህ ሰዶማዊነት እሳቤና አመለካከት ሊኖር ይችላል አሁን በጣም የተረዳሁት ባንቺ አይምሮስ በጣም የገዘፈ ሆኖ ነው ያየሁት እና ሰውየውን ግን ከዛ አመጽ ውስጥ ማውጣት ነው የወንጌል እና የእግዚአብሔርም ጉዳይ ያ ለምሳሌ ዘፍጥረት ምዕራፍ 19 ላይ ሎጥ በሰዶም በገሞራ ይኖር ነበር በደጅ ይቀመጥ ነበር ከሁለት ሳምንት በፊት ያስተማርኩት ሎጥ ለምን በደጅ ተቀመጠ በሚለው ትምህርት ውስጥ እዚሁ ሚዲያ ላይ ገብተሽ ብትመለከቹ ይጠቅምሻል እዛ ሀገር እየኖረ ከዛ ኃጢአት ነፃ ልጆቹን በድንግልና ያሳደገ ሰው ነው ሎጥ ማለት ስለዚህ ሰው በበዛበት ሰዶማውያን በበዙበት አገር ውስጥ ቢኖር እንኳን ኃጢአቱ እሱ ውስጥ ፔኔትሬት አርጎ ሊገባ አልቻለም ምክንያቱም እሱ ራሱ በእግዚአብሔር ኃይል ከዛ አይነት ግንዛቤና የኃጢአት አመለካከት ወጥቷል ስለዚህ ትውልዱ ይሄ ስለ ሰዶማዊነት አይወራ ወይም ደግሞ አይን ነገር የምትሉ አሁን እንደዚህ አይነት ጽንፍ ያዛችሁ ሰዎች ብትኖሩም እየተወራ ከዛ የኃጢአት እሳቤና አመለካከት ውስጥ ትውልድን ነጥቆ የማውጣት ስራ ነው እየተሰራ ያለው እና ምንድነው ኖርማላይዝ የማድረግ ስራ ነው እየተሰራ ያለው ከዚህም በፊት የቀረበው የአቶ ግዛው ንግግር ደግም ያሳያችኋለሁ ተመሳሳይ የሆነ በሽታ ነው ማየው ሴም ሲክነስ ነው ማየው አንድ ነው አዩ ምንጩም ይቀዳው ከዛ ይሄ ኖርማላይዝ አድርጎ ቀለል አርጎ ትውልዱ እንዲረዳው የማድረግ ሚዲያን የመጠቀም ሂደት በብዙ ስፍራዎች ላይ እየተሰሩ ነው ያሉት እዚህ አሜሪካም ሳይቀር አውሮፓም ሳይቀር ኢቭን ትልልቅ ስም ያላቸው ትልልቅ ዝና ያላቸው ሰባኪያንን የሚሉ ሰዎችን ጭምር እንዲህ አይነት ነገር እንዲናገሩ በገንዘብ ኃይል አስገዳጅነት በተለያዩ መንገዶች ወደዚህ ርኩሰት እያስገቧቸው ነው ያሉት እና ከንግግርሽ ውስጥ የተረዳዋቸው ነገሮች አሉ ለምሳሌ የእግዚአብሔር ዋስ ጠበቃ ያደረጋቸው ማን ነው የሚል አይነት ንግግር አይቻለሁኝ በጣም ዘግናኝ ነው በነገራችን ላይ እግዚአብሔር የጠላውን እንድንጠላ በእግዚአብሔር አራያና አምሳል መፈጠራችን ብቻውን በቂ ነው ባይ ዘ ወይ በእግዚአብሔር አራያና አምሳል ነው ሰው የተፈጠረው እግዚአብሔር የጠላውን የምንጠላበት ህሊና አለ እግዚአብሔር የሚወደውን የሚገርምሽ የእግዚአብሔር ቃል ሲናገር በሮሜ መልእክት ምዕራፍ 2 ላይ ህግ የሌላቸው አህዛብ እንኳን ህሊናቸው እርስ በርሱ ሲሟገትና ሲካሰስ
بهلينا تشوست ياللون يهلينا هك يستهوك على ويم دمو ينقر علي مسكر علي لا رومي برافو لتلاي هك يتسطع شو عيهود علو هك دقمو ساينو راكينو رو أهزاب ميبالو علو انيان مجم رو مالز هك نورو عجو بهك ندينورو يتسطع شو بهك يفرد باچو علو هك ساي سطع شو نور دمو بهلينا هك يفرد باچو علو That means اغزيابي هير يميت علاون يميت على إمرأة لنا مالت، زابير ميودون يمنو دبتة إمرأة لنا مالت. سلذي إيه تككلن يا هون يسرك يوتي يميلون ما نين يوم صوم مسافة دوسن قان باي مار، أونا تن النهاستن سركن النهاتياتن لا يتو ياوك على مالت. مغنياتهم رومي مراف أندم لايسن ملكت سلذ زابير لي تاوك يمي جبونا غر هلو قلت هونو يتكمل قلت هون. سو سماهين أيتو ثرارا أيتو. አፍላጋትን እና ባህርን አይቶ ስለ እግዚአብሔር ማንነ ሊረዳ ይችላል ኦኬ ስለዚህ ለእግዚአብሔር ዋስጠበቃ ለእግዚአብሔር ዋስጠበቃ መሆን አይደለም ይሄ የተፈጠሮ ሉዓላዊነት ነው የስብእና ልክ ነው ይሄ ኖ እግዚአብሔር ማይወደው ስራ ነው ማለት የሰውነት ልክ ነው ይሄ ነገር ኖርማል ነው ችግር የለውም ብሎ ማሰብ የእንስሳነት ልክ ነው ዩሲ የስብእና ሽልክ የግብረ ሰዶምን በመደገፍ ለእልና ያሐሳብሽ ለእልና ለመናገር ስትፈልጊ እዚ ጋራ ሰባዊነት ምን እንደሆነ እግዚአብሔር ያስቀመጠው የሰባዊነት ወይም የሰውነት ልክ ዲሞሊሽ አድርገሽዋል እይ በጣም በጣም ውርደት ነው ሌላ የተጠቀምሽው ቃል አለ የምታውቃቸው የሚታወቁ ትልልቅ ሰዎች ሁሉ አሉ ወጣቶች ብቻ አይደሉም የሚል ቃል ሰው የምታውቃቸው ሰዎች እንዳሉ በዚህ መረዳት ይችላል እርግጥ ነው ትልልቅ ሰዎች የተነከሩበት ጉዳይ ሊሆን ይችላል ምናልባት ባለ ስልጣናት በገንዘብ አቅም ያላቸው ባለ ሀብቶች በዘፈኑ ዓለም በአርቱ ዓለም የሚታወቁ አርቲስቶች ባለ ትልልቅ ህንጻዎች ያላቸው ሰዎች በቃ በንብረት በምን በምን በዚህ ዓለም በሚጠራ ነገር በቃ ስምና ዝና ያተረፉ ሰዎች እዚህ ችግሩ ሊኖሩ ይችላሉ እነሱ ሁሉ ከዚህ ውስጥ እንዲወጡ እግዚአብሔር በቃሉ ተናግሯል ንስሐ እንዲገቡ መጽሐፍ ቅዱስ ላይ አይምሮን ማጣት ነው የሚለው የከሰውነት መጠን መውረድ መጽሐፍ ቅዱስ የሚናገረው ይሄን አይምሮ ማጣት ቀላጮች ብሎ ይገልጣቸዋል አያችሁ አሁን እንደዚህ አይነት ነገሮች መጽሐፍ ቅዱስ የሚናገረው እንደኛ ሰፋ አድርጎ ማሰብ አቅቶት አይደለም ጳውሎስ ወይም ደግሞ መጽሐፍ ቅዱስ ላይ እነዚህን ጉዳዮች አንስተው የጻፉት እነ ሙሴ ነቢያቱ ሐዋርያቱ ይሄንን የጻፉት ሰዎች እንደኛ ማገናዘብ አቅቷቸው አይደለም ከእግዚአብሔር ጋር መቆም የስብእና ልክ ስለሆነ ስለዚህ በጣም በጣም ትልቅ ይቅርታ የሚያስፈልገው ነገር ነው ስተት ነው የሰራሹ ላይፍ ስታይል ሆኗል ግብረ ሰዶማይነት ማለት ምንድነው በተመሳሳይ ጾታ ላይ የሚደረግ ግንኙነት ነው ወይም የፍቅር ግንኙነት ነው እንዴት ያስጠላል በእውነት በጣም በጣም ነው የሚዘገን ነው እሺ ዘፈን ውቀት አይደለም ባይዘው እደግመዋለሁ ዘፈን ዕውቀት አይደለም እግዚአብሔር የሰጠ የጉሮሮ ታለንት ተጠቅሞ መጮህ ነው ዘፈን ለእግዚአብሔር ክብር ሲጀመር ዘፋኝነትን ሌላውን ዘፋኝነት ኃጢአት ዘፋኞች መንግስተ ሰማያትን እንደማወርሱ መጽሐፍ ቅዱስ ይናገራል ሶ ሰው የሆነ በደል ላይ ኖርማላይዝ አድርጎ ሲቀጥል ሌላውንም እንደዛው ነው እንደውም እዚህ ላይ የግዛው ንግግር ላምጣው የፍቅር ግንኙነት የሚለው ሁለት ወንዶች ከተዋደዱ እንዲጋቡ ብሎ እሱ የተናገረውን ሙሉውን መጀመሪያ ላሰማችሁ በዚህ ላይ ሐሳብ ከመስጠቴ በፊት በህግ ተጋብተው መንስኮፍ ብዙ ሰው ማናደድ ሜሪላንድ ውስጥ የተደረገው ሰልፍ አብዛኛውን ኢትዮጵያዊ የሚወክል አይመስለኝም ሜሪላንድ የዛሬ 13 14 ዓመት ገደማ same sex marriage ይፈቀድ የሚል ሪፈረንደም ተደርጎ ነበር እኔ ራሴ ቮት አድርጌያለሁ እና የሜሪላንድ ህዝብ እኔን ጨምር ሁለት ሰዎች ከተፋቀሩ
ሌላውን የማይጎዱ ከሆነ መጋባታቸው ችግር አይደለም ተብሎ ያለና ኢትዮጵያውያን የባህላችን ሁኔ ከተዋደዱ እዚ ጾታዊ ፍቅር ብላ ይገለጠችው the same spirit ነው ማየው ያ አደገኛ ትውልድ ገዳይ spirit ነው ማየው እግዚአብሔር ይገልብጠው ከስሩ አሁን ዲ አይነት ሰዎች ሚዲያው ላይ የበዙ ሲመጡ ምንድነው አላማው ኖርማላይዝ ማድረግ ቀለል አድርጎ በትውልዱ አይምሮ ውስጥ ይሄንን ርኩሰት ማስገባት የሚል እግዚአብሔር ከሰማይ እሳት አውርዶ ሰዶምንና ገሞራን ምልክታቸው እስከማይገኝ ድረስ የገለበጣቸው ከተማይቱ ተገለበጠች ነው የሚል ባይዘው ይሄ ሙት ባህር የሚባለው እስራኤል ውስጥ ሄዳችሁ ያያችሁ ሰዎች ሙት ባህር የሚባለው ህይወት የሌለበት ውሃ በዛ በጠፋው በሰዶምና በገሞራ ከተማ ላይ የተጠራቀመ ውሃ ነው ከውስጡ በጣም ጥቁር ጭቃ ይወጣል ጥቁር ጭቃ ይወጣል አሳ የለም ህይወት የሚባል ነገር እዛ ውስጥ የለም እንዴት ለመልእክት እግዚአብሔር እንዳስቀመጠው ተመልከቱ ያቺ ከተማ ስትጠፋ ሰዶም ገሞራ ሲጠፋ ከዛ ከዘመን ርዝማን የተነሳ ቦታውን ውሃ ነው እንደ ጉድጓድ ነው የሆነው እና ያንን ውሃ ሸፍኖታል ያ ሙት ባህር ተብሎ የተጠራው እሱ ይሄንን አርኪኦሎጂስቶች ያጠኑት ጥናት አለ ብዙ ማረጋገጫዎች አሉት እግዚአብሔር ከሰማይ እሳት አውርዶ እንዲህ ባለ ቁጣ የጎበኘውን ምድር በዛ ምድር ደግሞ ሲሰራ የነበረው ኃጢአት ግብረ ሰዶማዊነት እንደሆነ ወይም ደግሞ የተመሳሳይ ጾታ ርኩሰት እንደሆነ መጽሐፍ ቅዱስ ያስቀመጠ ኖርማላይዝ አድርጎ የፍቅር ግንኙነት መፋቀር ሁለት ሰዎች ከተፋቀሩ የሚለው አገላለጽ ቀጥታ አመጽ በእግዚአብሔር ቃል ላይ የተሰራ አመጽ ነው ይሄ ፍርድ አለው የእግዚአብሔርን መንግስት መቃወም ፍርድ አለው ኃጢአትን መኮነን ያስፈልጋል ኃጢአት ምንድነው ኃጢአት ነው በቃ ጽድቅን ማበረታታት ምክንያቱም ጌታ ኢየሱስ ስለተነገረለት ነገር አንዱ ጽድቅን ወደድክ አመጻንም ጠላህ እግዚአብሔር ስለዚህም ከጓደኞች ይልቅ በደስታ ዘይት ቀባ መዝሙረኛው ዳዊት የተናገረውን የዕብራውያን ጻፊ ደግሞዋል ጽድቅን ወደ ኃጢአትን መጥላት ሲ በእግዚአብሔር ዘንድ የሚያስመሰግነው ኖርማላይዝ አድርጎ ነው ያቀረበው ያልተረባረበ ኢትዮጵያዊ የለም ይቅርታ ጠይቋል በማግስቱ ይቅርታ ወጥተሽ ጠይቂ እዚህ ልምምድ ውስጥ ካለሽ ንስሐ ግቢ ሰዎች ንስሐ ገብተው በምንም አይነት ኃጢአት ውስጥ ቢወድቁ ነገር ግን ወደ ህሊናቸው ተመልሰው የሞተላቸውን ጌታ ደሙን ያፈሰሰላቸውን ጌታ ተቀብለው ንስሐ ቢገቡ እግዚአብሔር በክርስቶስ ኢየሱስ እንደሚቀበላቸውና ይቅር እንደሚላቸው የኃጢአት ሁሉ ስርየት በክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይናገራል ስለዚህ እንዲህ ብሎ ነበር የተናገረው እንዳንረሳው ከዛ ተመልሰው ይገባኛል ነጻነት እንፈልጋለን እንላለን ማንስ ማማባቸው የሌሎች ሰዎች ነጻነት የሚያሰፉ ነገሮች ላይ ግን አይ ቲንክ ትንሽ ምንድነው የሚባለው ሰፋ አርገን ብናየው ጥሩ ነው This is the same thing by Zoe ጽዲኒያ ምትናገረውና ግዛው ምናገረው አንድ እኔማ ልጆች የሉህም ወይ ብየዋል ለልጆቹ ተንገብግቦ የወጣን ማህበረሰብ ሲነቅፍ ነበር ሰፋ አድርጎ ማሰብ የሚባለው ምንድነው ጌታ በወንጌል ስለ ነጻነት ነግሮናል ነጻነት በክርስቶስ አምኖ ከኃጢአት ነጻ መውጣት ነው እንጂ ባርነት ውስጥ ነጻነት የለም በሰዶማዊነት ውስጥ ነጻነት የሚባል ነገር የለም ይው ታስሮ ነጻነት የለም እሳት ውስጥ ሆኖ ነጻነት የለም ስለዚህ ይሄ ነጻነት ሊባል አይችልም ባርነት ነው ጥፋት ነው እግዚአብሔር ይገስጸው ይሄን አይነት መንፈስ በተለይ በአሁኑ ሰዓት የነጭ አክራሪነት በበዛበት ሰዓት በሁሉ ነገር ከሪሊጂየስ ራይት የምንላቸው ሃይማኖተኛ ነን የሚሉ ነገር ግን የጥቁሮችን ስራ ህልውና እዚህ መቆየት የመሳሰለ ከሚፈታተኑ ጋራ ከማበር ሰዎች እንደግፍ አይደለም ማለት አይ ወነ ቢ ቬሪ ክሊር መቃወም ዳስ ፋይን ኢንዲቪጁዋሊ ግን ያን ያህል እንትን ብሎ እንትን ማለቱ ለኔ ግዛው ምናልባት ጉዳውን በትክክል የተረዳው አልመስልፍ የተወጣውና ምናልባት የሌሎችን መብት ከማክበር ወይም ካለማክበር
I think ገብቶኛ ላንተ መተለው ነገር ግን የUS Supreme Court ከሰባት ኦገር በፊት በሚባል ዲሲዥን በአሜሪካ ውስጥ ወንዶችና ወንዶች ሴቶችና ሴቶች ሊጋሊ በህግ ተጋብተው መኖር ይችላሉ ይላሉ። ሶ ትምርት ቤት ደግሞ ሊጋሊ ሆኑ ነገሮችን እንዲ አይነት ስፒሪት ከባድ ነው በጣም መጥፎ ነው። መጀመሪያ በራሱ ላይ በቤቱም ላይ ጣጣ ያመጣል። ምክንያቱም ቀጥታ አታክ ያደረገ ያለው እግዚአብሔርን መለኮታዊ ፍቃድ ነው። ይህንን አገር የሚመሩ ሰዎች ለሰሩት ስራ ኦባማ ለሰራው ስራ ተገቢውን ቅጣት ያገኛል። አይቀርም በነገራችን ላይ አይቀርም። በቃ በእግዚአብሔር ላይ አመጹ ሁሉ ዋጋቸውን እንደሚያገኙ መጽሐፍ ቅዱስ ያረጋግጣል። አሁን በመድረ አሜሪካ የሆኑ ያሉ ነገሮች ይሄ ህግ ከጸደቀ ጊዜ ጀምሮ የመጣውን መከራ እነሱ ያውቁታል። ስለዚህ ፖለቲካሊ ቤኔፊት ለማግኘት ዲሞክራቶችና ሪፐብሊካን የሚባሉት ግብረሰዶምን ይጸየፋሉ ይጣላሉ እንደነ ትራምፕ አይነቶቹ ማለት ነው። ግን ለጥቁሮች ነጻነት ለመስጠት የማይፈልጉ ናቸው ወይም ደግሞ ጥቁሮችን የማይፈልጉ ናቸው at the same time የሚል አመለካከት አለ። ዲሞክራት የሚባሉት ደግሞ እንደነ ኦባማ አይነቶቹ ግብረሰዶምን አስፋፍተው አሁንም ያለው መንግስት ከዛ ደግሞ ከጥቁሮች ጋራ በሰላም መኖር ይፈልጋል። ሶ ከእግዚአብሔር እውነት ጋራ መስማማት ስትፈልግ ሲቹዌሽን አይተህ አይደለም ማንንም ይምራ ማንንም መስምትስ ማማው ከእግዚአብሔር መለኮታዊ ሐሳብ ጋር በቃ ኃጢአተኛ ይጥፋ የሚል አቋም አይደለም ያለኝ እኔ በበኩሌ። ንስሐ ገብተው ያንን ኃጢአት ትተው ወደ ክርስቶስ እንዲመጡ ህይወትን እንዲያገኙ በፍቅር እንነግራቸዋል። ኃጢአቱ ግን ምን ያህል አጸያፊና እግዚአብሔር የሚጠላው እንደሆነ ደግሞ at the same time እግዚአብሔር በሚናገርበት ልክ እንናገራለን ማለት ነው። ይሄ ነው ወደ ጼዴንያ ስንመለስ ሷም የምትለኝ ወይም የፍቅር ግንኙነት ነው። እሺ የቅዱሳን ሀገር ስንል ኢትዮጵያ ማን ነበር ቅዱሳኑ? አንተ ነህ ቅዱሱ? የትኛውን ቅዱስ ነው የምታወሩት? የትኛውን ቅዱሳን ነው የምታወሩት? አግብቶ የሚኖር ሰው እኮ ወንድ ጻን ይደፈራል። አሁን የግብረ ሰዶም ነው ብለሽ ልትደፈርጂዋት እንጂ ነው እንጂ በጣም በጣም የሚገርም ነው እንዴ ይሄ ካንቺ አይጠበቅም በእውነት እንዴት ያሳፍራል። በጣም ነው በጣም ምታሳፍሪ ሰው ነሽ በጣም በጌታ በኢየሱስ እንዴ ግብረ ሰዶም ህፃን ልጅ የደፈረ ግብረ ሰዶም አይደለም በምን ዲክሽነሪ ነው አንቺ ቤት ውስጥ የምትጠቀሙት? ልጅ ብትወልጂ አንቺ ልጅ ሰው ቢደፍረው ያ ሰው ግብረ ሰዶማዊ አይደለም ወይ ደሞ ምን ብለሽ ነው የምትተነትኙ? በምን አይነት ዲክሽነሪ ነው የምትፈጩ? እንደዚህ አይነት የጠፋ አመለካከት የጨለማ አመለካከት ህዝብ ፊት ወጥቶ መናገር እንዴት ያሳፍራል። ውርደት እኮ ማለት ይሄ ዘፋኞቻችሁን በዚህ ልክ ተመልከቷቸው። This is it በዚህ ልክ ተመልከቷቸው። እግዚአብሔር የሚጸየፈው ነገር ነው። ኖርማላይዝ ለማድረግ አትሞክሪ። የቅዱሳን አገር የሚለው አገላለጽ እያንዳንዱ ሰው ለራሱ የሚፈታው ፍቻ። ወደ ወንጌል አገልግሎት ስንመጣ በመጀመሪያው early christianity ላይ ክርስቲናን ከተቀበሉ ምድሮች መካከል አንዷ ኢትዮጵያ ነው። የሐዋርያ ሥራ ምዕራፍ 8 ላይ ወንጌል አውሮፓ ላይ እንደዚህ ከመስፋፋቱ በፊት በምስራቅ አፍሪካ ኢትዮጵያዊ ጃንደረባ የኢሳያስን መጽሐፍ ያነበበ ሲመለስ መንፈስ ቅዱስ ፊልጶስን ልኮለት ተጠምቆ ክርስቲናን ይዞ እንደመጣ ይነገራል። ይሄ እውነተኛ መጽሐፍ ቅዱሳዊ መረጃና ታሪክ ነው። ከዛን ጊዜ ጀምሮ የቅድስና ወንጌል የሆነ ወንጌል በመድሪቱ ላይ ይነገራል። ቅድስና ተሰብኳል። ስለዚህ እነዚህ ነገሮች ስናይና በኢትዮጵያ ምድር አሁንም ቢሆን ክርስትና የሚሰበክበት ክርስቶስ የሚነገርበት ምድር እስከሆነ ድረስ ብዙ ቅዱሳን ተብለው በነገራችን ላይ በመጽሐፍ ቅዱስ ኮንቴክስት በመጽሐፍ ቅዱስ ትምህርት እውነተኛ ትምህርት በክርስቶስም በደቀ መዛሙርቱም ትምህርት መሰረት በክርስቶስ ያመኑ ቅዱሳን ናቸው። ከኃጢአት የተለዩ በክርስቶስ አምነው የዳኑ
كدوسان لمسالي باولوس ودى افيسون سووش سيلك لافيسون كدوسان بي امنو ايدانوتن مكنياتم تكدسوال بكريستوس كبور دم تكدسوال نستوال اهو لنزي سووش كدسنا ميبالو كريستوس نو مالت انشي بتامينا بكريستوس يسو امنش ودى كريستوس بتمجي نساها بتقبي انشي ما ارغيش كدسنا نميونو አንቺ የሰራሽው ጽድቅ አይደለም ክርስቶስ የሰራው ጽድቅ ላንቺ ተቆጥሮ ቅዱስ ተብለሽ ትጠራያለሽ ወይም ደግሞ ከቅዱሳን ህብረት ጋራ ትደመራለሽ ይሄ ነው ነጥብ በሌላ አውድ የሚፈቱ አሉ በሌላ አውድ የሚፈቱ ሃይማኖተኞች ይኖራሉ መጽሐፍ ቅዱሳዊ ይታ ግን ቅድስናን በክርስቶስ ኢየሱስ በማመን የሚገኝ እንደሆነ መጽሐፍ ቅዱስ ይናገራል በመንፈስ ቅዱስ አሰራር ደግሞ የተቀደሰን ምን ኖረው ህይወት እንደሆነ ኤቭሪ ሲንግል ዴይ የተቀደሰን ምን ኖረው ኑሮ እንደሆነ ምክንያቱም ሁሉ ጊዜ ሰው ይሳሳታል ግን ሁሉ የተቀደሰ ነው የሚኖረው ስለዚህ እንደዚህ አይነት አመለካከትና አስተምሮ አለ መጽሐፍ ቅዱሳዊ እምነት አለ በመድሪቱ ላይ ኦኬ በተለምዶ ጴንጤ የሚባለው በሙሉ በዚህ እነት ነው የሚያምን ቅዱሳን መሆናቸውን ያምናል ሶ ከዚህ እውነት የተለየ ትምህርት ይዞ የሚመጣ ሁሉ አመጸኛ ስለሆነ በእግዚአብሔር ቃል ይነገራል ማለት ነው። ስለዚህ ልጅ የደፈረ ሰዶማዊ አይደለም የሚል የራስሽን ዲክሽነሪ ነው ጻፍሽው ማለት ነው። መጽሐፍ ቅዱስ ግን የሚለው ከወንድ ጋራ የሚተኙ ይላቸዋል ከወንድ ጋራ የሚተኙ ከወንድ ጋራ የሚተኙ አንደኛ ጢሞቴዎስ ምዕራፍ አንድ ከቁጥር 9 እስከ 11 ባለው ክፍል እንደዚህ ይላል ይሄውም ለበደለኞችና ለማይታዘዙ ለአመጸኞችና ለያጣተኞች ቅድስና ለሌላቸውና ለርኩሳን አባትና እናትን ለሚገድሉ ለነፍሰ ገዳዮችና ለሴሰኞች ከወንድ ጋርም ለሚተኙ በሰዎችም ለሚነግዱ ለውሸተኞችም በውሸትም ለሚምሉ የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሁሉ ህግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው በማለት እነዚህ ሚኮነኑ በእግዚአብሔር ፊት ጸያፍ የሆኑ ነገሮችን በሙሉ ሲደረድር ከወንድ ጋራ ለሚተኙ እሺ ቀላጮች ብሎ የሚያስቀምጣቸው አሉ ከዚህም በፊት ለግዛው በሰጠውት ምላሽ ላይ ገብተሽ ብትሰሚው ይጠቅምሻል እሱን ትምርት ብዬ አስባለሁ ቀላጮች ተብለው ይጠራሉ ይሄ ቆሮንቶስ ላይ ያለ ቃል ነው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ወይስ አመጸኞች እግዚአብሔርን መንግስት እንዳይወርሱ አታውቁምን አትሳቱ ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋራ ዝሙት የሚሰሩ ምን አይሉ የእግዚአብሔር መንግስት አይወርሱ ስለዚህ ይህ የዘላለም ህይወት ሚኒስትሪ ተልኮ ሰዎች ንስሐ ገብተው ጌታን እንዲያገኙና የዘላለም ህይወት እንዲወርሱ የሚሰራ ፕሮግራም ኖርማላይዝ አታድርጊው ይወጣሽ ኃጢአት ኃጢአት ነው በቃ እግዚአብሔር የሚጸየፍ መጽሐፍ ቅዱስ ያወገዘው ነገር ነው በቃ እንደውም ብሉይ ኪዳን የሚለው ሁለቱም በድንጋይ ተወግረው ይገደሉ ነው የሚለው በድንጋይ ተወግረው ዘመኑ አዲስ ኪዳን ስለሆነ ንስሐ ገብተው ወደ ጌታ መጥተው እግዚአብሔርን ይቅርታ እንዲጠይቁ እናስተምራለን እንጂ በብሉይ ኪዳን መሰረት በድንጋይ ተወግረው እንዲሞቱ ነው የሚያዘው ራሱ እግዚአብሔር የሰራው ህግ ኦኬ ሮሜ ምዕራፍ 1ም ላይ سنመለከት ሮሜ ምዕራፍ 1 ላይ ይሄንኑ ለማይረባ አይምሮ አሳልፎ ሰጣቸው ሶ እንደዚህ አይነት ሜንታሊቲ ያላቸው ኢትስ ኦኬ የሚሉ ላይፍ ስታይል ሆኗል የሚሉ አንቺ የምትጠቀሚያቸውን ቃላት የሚጠቀሙ በዛው ላይፍ ስታይል ደግሞ የሚኖሩ ሰዎች የፍቅር ግንኙነት ነው ብለው የሚያስቡ ሰዎች ምን ብሎ ነው መጽሐፍ ቅዱስ የሚጠራቸው የማይረባ አይምሮ ያላቸው ሮሜ ምዕራፍ 1 ከቁጥር 26 ጀምሮ አንብቡ የማይገባውን ያደርጉትን ለማይረባ አይምሮ አሳልፎ ሰጣቸው ስለዚህ ወንዶች በወንዶች ላይ ነውር አደረጉ ይላል እሺ ይሄ የማይረባ አይምሮ የማይጠቅም ማለት ለምንም የማይጠቅም አይምሮ ማለት ይሄንን ሰው መጽሐፍ ካቃተው ለምንም የማይጠቅም አይምሮ ነው ያለው ለምንም this is it
አለ ያው የተለመደው ያው ፈርዶባታል ኢትዮጵያ ሀገራችን በድውሮ ታሪካችን እየተነሳን ማኛ የጻድቅ ሀገር የቅዱሳን ሀገር ይባላል ቅዱሳን የነበሩት ያኔ ነው ከስንት እሺ አሁን የእግዚአብሔርን መለኮታዊ አጀንዳ እንድታውቂ ነው እኔ መመክርሽ ዘላለማዊ በሆነው በእግዚአብሔር ማንነት ውስጥ ኃጢአት ጽዩፍ ከተጠላ ሰው የወደቀው በኃጢአት ምክንያት ነው ኦኬ የኃጢአት ደመወዙ ሞት ነው ይላል መጽሐፍ ለዚህ ነው ጌታን በመስቀል ላይ እንዲሰቀል ያደረገውኮ ሰው በኃጢአት መወደቁ ስለዚህ አሁንም ከአገር ጉዳይ ጋር ምን አይደለም ይያዘው ይሄ ሰብአዊነት ሰው መሆን እና የእግዚአብሔር ደግሞ መለኮታዊ ፍቃድ አይደለም ሰው እንደዚህ እንዲኖር አይደለም እግዚአብሔር የፈጠረው ወንድና ሴት አድርጎ ነው የፈጠራቸው ጋብቻ ቅዱስ ነው መኝታው ንጹህ ይሁን ብሎ ነው እግዚአብሔር ቃል የሚናገረው ያከበረው ያንን ጋብቻ ማን ነው እግዚአብሔር ከዚህ እግዚአብሔር ሐሳብ ጋር መስማማት ኢትዮጵያዊነት አሜሪካዊነት አፍሪካዊነት የሚባል አይደለም በቃ ክርስቲያን መሆን ነው ሰው መሆን ከምንም ነገር ጋር አታቆራኙ በቃ እግዚአብሔር በሰራው ምድር ላይ እንዲባለ መንገድ አይኖር እያየን ያል አሁን ማዊ የምትባለው ግዛት ሙሉ በሙሉ የወደመችው ግዛት አደገኛ የኃጢአተኝነት አሰራር በእሳት ነው ይጋየው አገሩ አንድ ቸርች ተርፎ ሰሞኑን ሲልኩልኝ ነበር አንድ ቤተክርስቲያን የተረፈው በቃ ሌላው በብዛት ወድሟል እግዚአብሔር ይቀጣል ኦኬ እና ትውልድ ለአገርም እንዲተርፍ ለአገርም እግዚአብሔርን የሚፈራ ትውልድ ነው የሚያስፈልገን ጉዳዩን ከአገር ጋር ምናምን ብቻ አታያዩ ይሄ መለኮታዊ ጉዳይ ነው በቃ ስለዚህ በአንድ መንፈስ ተመካክራችሁ እየሰራችሁ ያላችሁትን ሥራ በእግዚአብሔር ስም እቃወማለሁ። ግብረ ሰዶማዊነት በጣም እግዚአብሔር የሚጸየፈው የተጠላ ኃጢአት። ዝሙትም እንደዛው ሌላውም ኃጢአት እንደዛው። በቃ እግዚአብሔር የሚጸየፈው። ስለዚህ ለእግዚአብሔር በሚታዘዝ ልብ ይሄንን ያጠፋሽውን ጥፋት እኔ ሁሉንም ማሰማት ይችላል በነበሩት አመለካከት ያ ሌላ ነው አሁን ያለንበት አመለካከት ደግሞ ሌላ ነው ሌላ ነገር ላይ ነን ያለ ነው ሌላው ያው ሸቀጥ ነው ያነሳና ፔሬሬሬሬሬ ከዚህ በፊት የነበረው እዚህ ጋር የምታዩት ፉቴጅ ቪዲዮ ከዚህ በፊት የተናገረችው በሌላ ጊዜ የተናገረችው ነው ይሄ ደግሞ ሰሞኑን በሃሌታ ቲቪ ላይ ቀርባ ይሄንኑ ሐሳብ ከመደግፍ ከሌላ ሰው ጋራ የሰራችው ቪዲዮ ነው ይሄኛው ያሁን መታዩት ለዚህ ቪዲዮ ለመቅረቡ ሃሌታ ቲቪ ይቅርታ ጠይቄያለሁ ብሎ መግለጫ አውጥቷል መጀመሪያውኑ እንዲህ አይነት የተረገመ ሐሳብ ይዞ የሚመጡ ሰዎችን ማስተናገድ አስፈልጋ አይመስለኝም በጣም የተጠላ ነገር ነው ጥንቃቄ ያስፈልጋል በጣም ጥንቃቄ ያስፈልጋል ነገሩ ከተላለፈ በኋላ ይቅርታ መጠየቅ ምን ዝም ብሎ ማስመሰል ነው የሚሆነው መጀመር ከዚህም በኋላ በሚሆነው ነገር በጣም ጥንቃቄ ብታደርጉ መልካም ጥንቃቄ ብታደርጉ መልካም ኦኬ ሌሎችም ሚዲያዎች ላይ የቀረቡ ነገሮችን በተቃውሞ መልክ የቀረቡ ነገሮችን ተመልክቻለሁ እና ይሄ በፊትም የምታምነው ነው አሁን የተረዳሁት በፊትም የምታምነው ነው በዚህ ዙሪያ የሚኖሩ በዚህ ህይወት በዚህ የረከሰ ህይወት የሚኖሩ ደግሞ ጓደኞች እንዳሏት እረዳለሁ ምታውቃቸው ትልልቅ ሰዎች እንዳሉ እረዳለሁ እግዚአብሔርን የማይፈራ ትልልቅ ሰው የለም ትልቅ ሰው እግዚአብሔርን የሚፈራ ነው ለኔ እግዚአብሔርን የማይፈራ እንዲህ ባለ ነውር የሚኖር ሰው ትልቅ ሰው አይደለም እግዚአብሔርን የሚፈራው አብርሃም ትልቅ ሰው ነው መጽሐፍ ቅዱስ ላይ የተጠቀሰ ሰው የእምነት አባት ተብሎ የተጠራ ነው በእንዲህ አይነት ነውር የሚኖር ግን ትልቅ ሰውም አይደለም ስለዚህ ትላንት የምታምንበት ዛሬም ላይፍ ስታይል ነው ብላ የምታምንበት እየተናገረችው ወደፊትም ብንጠይቃት እንደዚህ አይነት ነገር የምትናገርበት አውድ ነው ያለው ማለት ነው ይሄ አሳዝንም ምን አይነት ሁኔታ ላይ እንዳለን ተመልከቱ እንግዲህ ልጆቻችሁን እንደዚህ ከሚናገሩ ዘፋኞች ጠብቁ በቃ ባይዘው ይሄ የዘፈኑ ዓለም የዳንኪራው ዓለም እየተሰራ ያለውን ነገር ተመልከቱ ኢትዮጵያ ላይ በዘፈኑ ዓለም የሚመጣው እርኩሰት ይሄ ግብረ ሰዶም በለው ዝሙት በለው መጠጥ በለው አደንዛዥ እጽ በለው የጨለማ ሥራ ነው አንድ ላይ ነው የሚሰራው ኦኬ ይሄ መሸታ ቤት በሌሊት ነው የሚደረገው አይደል በጨለማ ሥራ እኮ ነው የተገለጠ የጨለማ ሥራ
ይሄም የጨለማ ስራ ስለዚህ የዘፈኑም ጣጣ አለ አብሮም የሚመጣ ነገር አለ አሁን በዚህ በአሜሪካ ምድር የሚታወቁ ዘፋኞች አርቲስቶች የተባሉት ይሄንን እየደገፉ እንዲናገሩ እንዲያስተዋውቁ እየተደረገ ነው የቪዲዮ ክሊፖቻቸው ላይ እንደዚህ አይነት የረከሰ ግንኙነትን እንዲያሳዩ ያደረጉ ነው በጣም የሚገርም ገንዘብ ተመድቦለት ነው የተሰራ ያለው ይሄንን እርኩሰት ከዘፈኑ ዓለም ጋር አሁንም ወደ ኢትዮጵያ ምድር ሚዲያን ተጠቅሞ ለማስገባት የሚሰራ ያውሬው አሰራር ስለሆነ በጌታ በኢየሱስ ምቃወማለሁ ስራህ ለዘላለም ይፈረሰ ይሁን እንስማውና እንጨርሰው ያነሳና ፔሬሬሬሬሬሬ አንዱን ካንዱ አንዱን ከዚህ ወደዛ አንዱን ተዛ ምንንም እኮ አያቁትም እንዲጥሩ አርገሽ ያብራራሹ አዎ እንዲ እንድታወሪ ነው እኔ እንድትናገሪ ነበር ይሄ አሚን የመጣውበት እንትን ነውና ምናልባት ቪዲዮ ተቆራርጦ ሰዎች ስለሰሙትም ሊሆን ይችላል ያችን ብቻ ቀንጭበው አንቺ ልትይፈልግሽውና ሰው ደግሞ አንደርስታንድ ያረጋበት መንገድ ይለያያል ምክንያቱም ኢትዮጵያ በጣም የቅዱሳን ሀገር ናት ቅዱሳኖች መጥተው ብዙ የኖርባት ሀገር ናት ነበር ቅዱሳን ሀገር ስንል ኢትዮጵያ ማን ነበር ቅዱሳኑ አንተ ነህ ቅዱሱ የትኛውን ቅዱስ ነው የምታወሩት የትኛውን ቅዱሳን ነው የምታወሩት ሙኩ ይገርመኛል አንዳንዴ የዝገሩ አስጠበቃ ስንሆኑ ልክረ እኛ ለእግዚአብሔር የት ጋር ቆመን ነው አንተ ዝገርንም ዝገር ዋሰ ጠበቃ የምትሆነው ሱባይ እኮ የሚባለው እኮ ለዛ ቅድም ተናግሬዋለሁኝ ግን አሁን ስላነሳችሁ የመጽሐፍ ቅዱስ እውነትን መናገር እና እግዚአብሔር የጠላውን መጥላት ሰባዊነት ነው ደግሞ አለው ሰው የመሆን ልክ ነው ሌላው ደግሞ መጽሐፍ ቅዱስን የሚያስተምሩ በአብያተ ክርስቲያናት ያሉ ወንጌልን የሚያስተምሩ የሚያገለግሉ መጋቢዎች ለዚህ ህዝብ ኃላፊነት አለባቸው ስለዚህ ጽድቅንና ኃጢያትን ለይተው ይናገራሉ ለይተን እንናገራለን እናውጃለን ይሄ ምናልባት አንቺን ሊያስከፋሽ ሊችል ይሆናል ያበጠ ቢፈነዳ ኃጢያት ኃጢያት ነው በቃ ነውራችሁን ግን በአደባባይ እንዲህ ባለ መንገድ አሁን ልክ በቃ እግዚአብሔር ካንቺ ሐሳብ ጋር እንደሚስማማ ሌላው ይሄንን ደግሞ ግብረ ሰዶምን ተቃውሞ የሚናገረው ደግሞ ለእግዚአብሔር ዋስ ጠበቃ ለመሆን የሚሰራ አድርገሽ ነው ሳልሽ አይደለም እንዳትሸወጂ በተሰጠሽ ስነ ተፈጥሮ አንቺ እንኳን ለእግዚአብሔር እውነት መገዛትና የእግዚአብሔርን እውነት መደገፍ መቻል አለብሽ ሰው ስለሆንሽ ማለት ይሄ ኃላፊነት የተሰጠን ሰዎች ደግሞ እንናገራለን ይሄ ወንጌል አድራይ ተሰጠን እንናገራለን በጎቼን ጠብቅ ግልገሎቼን ጠብቅ ጠቦቶቼን ጠብቅ በጎቼን አሰማራ ተብሎ ለቤተ ክርስቲያን የተሰጠ አደራ አለ እንደዚህ ባለ የአውሬ ንግግር ህዝብ እንዳይበላ የመጠበቅ ኃላፊነት ያለባቸው ደግሞ ሰዎች አሉ ስለዚህ ባንቺ አፍ ውስጥ ያየሁት የዘንዶውን ንግግር ነው ባንቺ አፍ ውስጥ ያየሁት የአውሬውን ንግግር ነው በነግዛው ንግግር ውስጥ ያየሁት ያውሬውን በዚህ ዘመን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ የኖህ ዘመንን ይጠቅሳል በዛም ዘመን የነበረ ርኩሰት ነው በውሃ የጠፋው ዓለም ከዛ ደግሞ የሉቃስ ወንጌል 17 ላይ ደግሞ የሎጥን ዘመን ይጠቅሳል ተመሳሳይ ነገሮች በመጨረሻው ዘመን እንደሚሆኑ ይናገራል ይሄን የሚያስፋፋው ደግሞ አንቲክራይስት የክርስቶስ ተቃዋሚ ስፒሪት ነው ሶ እሱ ደግሞ ይሄ ቀንድ አውጥቶ ምናምን የሚመጣም ይመስላችኋል ኖ ከባህር ሲወጣ የታየው አውሬ የሚለው አገላለጽ ምንድን ነው የሚያሳየው የማንነቱን ነው ከእንደገና ከዘንዶ ጋራ ከመጀመሪያ ከወደቀው ከሉሲፈር ጋራ ያለውን ህብረት ነው የሚያሳየው የሚገዛቸውን አገራት ነው የሚያሳየው ይሄ 10 ቀንድ 7 ራስ የሚለው እንጂ የሚመጣው በስጋና በደም ነው ወይም ደግሞ ያንን ሐሳብ ሊናገሩለት በሚችሉ ሰዎች በኩል ነው የሚመጣው አሁን አንቺ ያውሬውን ድምጽ ነው ያስተጋባሽ ስለዚህ ህዝባችን ለይቶ ይሰማል ያውሬውን ድምጽ የሚያስተጋቡት እነማን እንደሆኑ ለእግዚአብሔር እውነትና ጽድቅ የጨከኑት እነማን እንደሆኑ ህዝብ ይለየዋል መጽሐፍ እንደሚል ቅዱሱ ይቀደስ እርኩሱም ይልከስ የፍርድ ቀን ግን አለ እነሆ በቶሎ መጣለው ለእያንዳንዱ እንደ ስራው መጠን ከፍል ዘንድ ዋጋይ ከኔ ጋር አለ ብሎ የተናገረው ጌታ ኢየሱስ እንዲህ ይላል ቃሉ ነሆ በቶሎ መጣለሁ ለእያንዳንዱ እንደ ስራው መጠን ከፍል ዘንድ ዋጋ ከኔ ጋር አለ ዋጋ ያለው በኢየሱስ እጅ ነው አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል
ኢየሱስ ክርስቶስ ተመልሶ ይመጣል ፍርድ አለ ንስሐ ግቢ ያሳትሻቸውን ሰዎች ደግሞ ይቅርታ ጠይቂ ይሄንን መልእክት የምትሰሙ ኢትዮጵያውያን ኤርትራውያን ወጣቶች ሰዶማዊነት እግዚአብሔር የሚጸየፈው የረከሰ ተግባር ነው ይው ኃጢአት በነገራችን ላይ ኃጢአት ልዩነት አለው ኃጢአት ልዩነት የለውም መርፌ ሰረቀና 10 ብር የሰረቀ ምናምን የሚባል ነገር አለ እኔ እሱን አልቀበል ኃጢአት ልዩነት አለው ይው መጽሐፍ ቅዱስ እንኳን ኃጢአትም ሲያስቀምጥ ስሬት የሌለው ኃጢአት ይለዋል ለምሳሌ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል እስከ ዘላለም ድረስ ማለት ሲኦል ይገባል ማለት በቃ ልክ እንደዚህ የክርስቶስን ደም የረገጠ የጸጋው መንፈስ ያክፋፋ የባሰ ቅጣት ቅጣቱ ራሱ የባሰ አለው መጠነኛም ይባላል ይሄ ኃጢአትም እንደዛው አጥብቆ የሚጸየፈው ነገር አለ ለምሳሌ ሶሎሞን ምን ይላል በመጽሐፈ ምሳሌ ምዕራፍ 6 ላይ እግዚአብሔር የሚጠላቸው 6 ነገሮች አሉ 7ኛውንም ነፍሱ አጥብቃ ትጸየፈዋለች ይላል ይሲ ምን አለው ማለት ነው ደረጃ አለው ማለት እግዚአብሔር አጥብቆ የሚጠላው ነገር አለ እግዚአብሔር የሚጸየፈው ነገር አለ የሚጠላቸውና ስለዚህ 6ቱን ይዘረዝርና በወንድማማች መካከል ደግሞ ጠብን የሚዘራ ይልና ያስቀምጣል ስለዚህ እግዚአብሔር የሚጠላውን እንድትጠላ እንድትቀደሱ ለእግዚአብሔር እንድትለዩ በክርስቶስ አምናችሁ ቅዱሳን ሆናችሁ ጻድቃችሁ እንድትኖሩ በጌታ በኢየሱስ ክርስቶስ ሕይወት ውስጥ የነበረውን ኳሊቲ በመድር ላይ ለመኖር እየጸለያችሁ በመንፈስ ቅዱስ እየጸለያችሁ የተጋችሁ እየቃተታችሁ ልትኖሩ ይገባል ኢየሱስ ይመጣል የምንሰማው ነገር የምናየው ነገር ሁሉ የኢየሱስን መምጫ የሚያሳብቅ ነው ንስሐ እንግባ ወደ ጌታ እንቅረብ ይሄ ነው ጥሬ ክብር ምስጋና ለእግዚአብሔር ይሁን ሌሎች መረጃዎች ካሉ ወደፊት እንገናኛለን ይሄን መልእክት ለጼዴኒያ አድርሱላት ንስሐ ግቢ ጌታ ኢየሱስን ተቀበይ ኢየሱስ ይወድሻል